አንጋፋው የኦሮሚያ ሙዚቃ አቀንቃኝ ድምጻዊ አለቢራ ከሐጫሉ ሞት በኋላ በኦሮሚያ የነበረውን አለመረጋጋት በመደገፍ አስተያየት መስጠቱን ተከትሎ እንደ ሐጫሉ ግድያ እንዳይፈጸምበት ጥበቃ ይደረግለት የሚሉ ሐሳቦች እየተነሱ ነው። የአርቲስቱን ንግግር በከፊልና አስተያየታቸውን እየሰጡ ስላሉ ሰዎች የምንላቸዋለን። ብልጽግና ፓርቲ ሆነ ብሎ የአማራ ህዝብን እያስጠቃ ነው የሚል ሐሳብ ተነስተዋል። የአማራ ፖለቲከኞችም አሁን ያለውን ኃይለ እምነት የሚጣልበት ስላልሆነ ከሌሎች ጋር በሚስጥርም ቢሆን ድርድር ጀምሩ ተብሏል። ሁኔታውን ያስረዳሉ የተባሉ ምክንያቶችም ተዘርዝረዋል። ይህን ያለው ማን እንደሆነና የተዘረዘሩት ምክንያቶች ምን እንደሆኑ እንመለከታለን። ህወሃት ወደ ብልጽግና ሽማግሌ ልኳሉ የተባለው የተጠየቁት ወይዘሮ ኬሪያ ኢብራሂም በከፍተኛ ሳቅ እየተንተከተኩ ምላሽ ሰጥተዋል። በልዩ መረጃችን ይዘነዋል። አቶ ሽመልስ አብዲሳ ህወሃቶች ላማችንና ቀያችንን በድጋሚ መውረስ እንደሚፈልጉ ያሳዩን ነው ብለዋል። ምን ማለታቸው ይሆን? ምላሹን በልዩ መረጃችን ያገኙታል። የሰባዊ መብት ተሟጋቹ ባንግሜቶ በኦሮሚያ ክልል የተፈጸመውን አለመረጋጋት በተመለከተ ሲናገሩ መንግስት የድርጊቱን ምንነት ማመን እንደሚገባው አሳስበዋል። መደረግ አለባቸው ያሏቸውንም ነጥቦች አንስተዋል። ጤና ይስጥልን፣ ይህ ዕለታዊ ልዩ መረጃችን ነው። ስለምትከታተሉን ከልብ እናመሰግናለን። በኦሮሚያ ክልል በቅርቡ በተፈጸመ ጥቃት በሰው ህይወትና ንብረት ላይ የደረሰው ጉዳት በተቀነባበረ ሁኔታ የተፈጸመና ሊወገዝ የሚገባው የከፋ ድርጊት ነው ሲሉ የሰብአዊ መብት ተሟጋቹ አቶ ባንግሜቶ ተናገሩ። ድርጊቱ ከሰውነት ከአብሮነትና ኢትዮጵያዊነት ይልቅ በሐሰተኛ ትርክትና በማንነት ጥላቻ ላይ ለበርካታ ዓመታት ሲሰራ የነበረ ስራ ውጤት ነው ብለዋል። በኢትዮጵያዊነትና ሰብአዊነት ላይ የሚሰሩ ድርጅቶችን በማቋቋም የሚንቀሳቀሱት የሰብአዊ መብት ተሟጋቹ አቶ ባንግሜቶ ከሰሞኑ በዝዋይና ሻሸመኔ ተዘዋውረው ጉዳት የደረሰባቸውን ግለሰቦች አነጋግረዋል። ከጉብኝታቸው መልስ ከዚህ ሀገር በነበራቸው ቆይታም ሰኔ 22 ሌሊት ጀምሮ በተፈጠረው ጥፋት የተጎዱ 17 ግለሰቦችን ቃል መቀበላቸውን ተናግረዋል። በተፈጸመው ድርጊት የደረሰው ጉዳት ልብ የሚነካ፣ በኢትዮጵያ ታሪክ ይደረጋል ተብሎ የማይጠበቅ አሰቃቂ አገዳደል የተፈጸመበት አሳዛኝ ክስተት ነው ሲሉ ገልጸውታል። የጉብኝታቸው ዓላማም ለሰብአዊ መብት ድርጅቶች መሬት ላይ ያለ ትክክለኛ መረጃ ለማግኘት ብሎም ተጎጂዎች ድጋፍ እንዲያገኙ ለማድረግ እንደነበር አውስተው ድርጊቱ በተራ ግርግር የተፈጸመ እንዳልሆነ ማረጋገጣቸውን ገልጸዋል። ከዛ ይልቅ በአርቲስት ሐጫሉ ሰበብ ሆነ ተብሎ በተደራጀ አካል ስም ዝርዝር የወጣባቸው ሰዎች እየተመረጡ ግድያ እንደተፈጸመ፣ ቤት ንብረታቸውም ከጎረቤት በተለየ ተመርጠው እንዲወድሙ መደረጉን ተናግረዋል። በተለይም ነፍጠኛ በሚል ቃል የተለዩ የማህበረሰብ ክፍሎች ላይ ያነጣጠረ መሆኑን እንዳረጋገጡ ነው የተናገሩት። ድርጊቱ የትላንት ውጤት ነው ያሉት አቶ ባንግ ትላንት ኢትዮጵያዊነት አብሮነትና አንድ ላይ ሳይሆን ነፍጠኛ በሚል በአንድ ህዝብ ላይ ያነጣጠሩ ዘር ተኮር የጥላቻ ስራዎች ሲሰሩ እንደነበር አስታውሰዋል። በተለይም ህወሃት የሐሰት ታሪክ በመፍጠር ሰዎች ከሰውነት ወጥተው ማንነታቸው ብሔር ብቻ እንዲሆን መደረጉ፣ እኔና እነሱ በሚል ክልል በመፍጠር እርስ በርስ የጥላቻ ስራዎች መሰራቱ ነው ሲሉም ለአብነት አንስተዋል። የተዘራው ኢትዮጵያዊነት፣ ህብረት፣ እኩልነት፣ ሰላም፣ መከባበር ሳይሆን ዘረኝነት፣ ጥላቻ፣ ቂም በቀልና የሐሰት ትርክት እንደሆነ ገልጸው የተዘራው መጥፎ ዘርም መጥፎ ፍሬ አፈርቷል ብለዋል። በተለያዩ ጊዜያት የተፈጠሩ አሰቃቂ ጥቃቶችን በማስታወስም ሰዎች ሰውነታቸውን እንዲረሱ፣ በትምህርት ስርዓቱም ጥላቻ ያነገቡ፣ የአገር ፍቅር የማያውቁ ንቃተ ህሊና የሌላቸው ወጣቶች በማፍራት ለጥፋት መጠቀሚያ መሳሪያ ተደርገዋል ሲሉም ያብራራሉ። መንግስት በተለያዩ አካባቢዎች ከተከሰቱ ድርጊቶች ትምህርት ሊወስድ እንደሚገባው መክረው ማንነትን መሰረት ያደረጉ ጥቃቶች ግጭት በሚል ሳይታለፉ በጉዳዩ ላይ በግልጽ በመነጋገርም ጥፋተኞችን ተጠያቂ ማድረግ ይገባል ነው ያሉት። ለሰው እንጂ ለብሔር አልወግንም የሚሉት አቶ ባንግ ሰዎች በታዋቂነት ብቻ ሳይሆን በሰውነታቸው ሊከበሩ፣ ሲሞቱም እኩል እንዲታዘንና ክብር እንዲሰጥ መላው ኢትዮጵያዊም ድርጊቱን በጋራ እንዲያወግዝ አሳስበዋል። መንግስት በሺዎች የሚቆጠሩ ተጠርጣሪዎች መያዙን ቢገልጽም ጥፋቱ ተራ ግጭት ባለመሆኑ በማንና እንዴት እንደተፈጸመ ግልጽ መረጃ መሰጠት አለበት ብለዋል። ይህ ካልሆነ ፍትህ ሊሰፍንም ሆነ የተጎጂዎች ህሊና ቁስል ሊሽር አይችልም ብለው ወደፊት ሌላ ተመሳሳይ ድርጊት ላለመፈጸሙ ዋስትና እንደሌለ አጽንኦት ሰጥተዋል። ድርጊቱ መላውን የኦሮሞ ህዝብንና የእስልምና እምነት ተከታዮችን እንደማይወክል ገልጸው በጥፋቱ ወቅት ስም ዝርዝር ወጥቶ ሲፈለጉ የነበሩ ተጠቂዎችን ህይወት እየደበቁ ያተረፉ ጎረቤቶች እንደነበሩ ማረጋገጣቸውን ተናግረዋል። የጥላቻው ምንጭ ከታችኛው ህዝብ ሳይሆን ስልጣን ላይ ለመውጣት በሚፈልጉ ፖለቲከኞች፣ ብሔርተኞች፣ የጥላቻ ሰለባዎችና ጽንፈኛ ቡድኖች የሚተፉት መርዝ ነው ሲሉም አብራርተዋል። ሰው ከመሆን ውጭ ሌላ አማራጭ እንደሌለ የሚገልጹት አቶ ባንግ በየትኛውም ቦታ ማንነትን መሰረት ያደረገ ጥቃት ሁሉም ኢትዮጵያዊ ሊያወግዘው እንደሚገባ አብራርተዋል። መንግስት የችግሩን ምንጭ ከስሩ በመረዳት ህገ መንግስት ከማሻሻል ጀምሮ በዘር ላይ የተመሰረተ ፖለቲካን ማከም፣ ተደራጅተው ሰዎችን የገደሉ አካላትም በገለልተኛ አካል ተጣርቶ ተጠያቂ ማድረግ ይገባል ሲሉም አሳስበዋል። ለአንድ ህዝብ ተለይተው የሚሰጡ
ነፍጠኛ የመሳሰሉ ቃላትንም ሰዎች ከሰውነታቸው የሚነጥሉትና ለጥቃት የሚያጋልጡ መሆናቸውን በመግለጽ ሊወገዱ እንደሚገባ ነው አቶ ባንግሜቱ የተናገሩ። ያቶ እስክንድር ነጋ የዋስትና ጥያቄ ውድቅ ተደረገ። የፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት ያቶ እስክንድር ነጋን የዋስትና ጥያቄ ውድቅ ማድረጉን የኢትዮጵያ ቴሌቪዥን ዘግቧል። መርማሪ ፖሊስ ፍርድ ቤቱ በሰጠው ተጨማሪ የምርመራ ጊዜ ያገኘውን የምርመራ ስራ ለፍርድ ቤቱ አብራርቶ ለቀሪ የምርመራ ስራዎችም የ14 ቀናት የጊዜ ቀጠሮ ጠይቋል። ጠበቆችም ያቶ እስክንድር ነጋ የዋስትና መብቱ እንዲጠበቅ የጠየቁ ሲሆን ፍርድ ቤቱ የዋስትና ጥያቄውን ውድቅ አድርጓል። ምክንያቱ መርማሪ ቡድኑ አቶ እስክንድር ነጋ የተጠረጠረበት ወንጀል ሞት ያስከተለ በመሆኑ ፋተኛ ሆኖ ከተገኘ ከ15 አመት በላይ ሊያስቀጣው ስለሚችል ነው ብሏል። በሌላ በኩል ጠቅላይ አቃቤ ህግ በአቶ እስክንድር ነጋ ላይ የቀዳሚ ምርመራ ፋይል እንዲከፈት የወሰንኩ በመሆኑ ፍርድ ቤቱ ትእዛዝ ይስጠኝ በማለት አመልክቷል። ችሎቱ በሰጠው ትእዛዝ አቃቤ ህግ ለቀዳሚ ምርመራ ችሎት የሚያበቃው አቤቱታ እስከነ ምስክሮች ዝርዝር እንዲያቀርብ ትእዛዝ በመስጠት ለነሐሴ 5 ቀን 2012 ዓ ም አቃቤ ህግ በሚያቀርበው አቤቱታ የጠበቆች መቃወሚያ ካለ መሰማለሁ ብሏል። ይህ እስከሚሆን ድረስ ግን ተጠርጣሪው አቶ እስክንድር ነጋ በፖሊስ ማረፊያ ቤት እንዲቆይ አዟል። በትግራይ ክልል ቅስቀሳ ሊጀምር ነው። በትግራይ ክልል ለሚደረገው 6ኛው ክልላዊ ምርጫ የሚሳተፉ የተፎካካሪ ፓርቲዎች ከነሐሴ 5 ቀን 2012 ዓ.ም ተመረጀ ጀምሮ አጠቃላይ የምርጫ ቅስቀሳ እንደሚጀምሩ ተገልጿል። በመገናኛ ብዙሃን አጠቃቀም፣ በበጀት ድልድልና በሌሎች ተያያዥ በሆኑ ጉዳዮች ዙሪያ በተፎካካሪ ፓርቲዎችና በምርጫ ኮሚሽን አመራሮች መካከል ለሁለት ቀን ውይይት ሲደረግ ቆይቶ ትላንት መጠናቀቁን ከትግራይ ቲቪ የተገኘው መረጃ ያመለክታል። የትግራይ ክልል ምርጫ ኮሚሽን ከተፎካካሪ ፓርቲዎች ጋር የጋራ ስምምነት በማድረግ የምርጫው ጊዜ ገደብ ተለይቶ በቀጣይ የውይይት መድረክ ይፋ እንደሚደረግ ገልጿል። በትግራይ ክልል በሚደረገው ምርጫ 5 ተፎካካሪ ፓርቲዎች ማለትም ህወሃት፣ ባይቶና፣ ሳልሳይ ወያኔ ትግራይ፣ ውናት፣ አሲምባ ዴሞክራሲያዊ ድርጅትና 11 የግል እጩ ተወዳዳሪዎች መመዝገባቸው ይታወሳል። በይፋዊ ማህበራዊ ትስስር ገጹ ላይ የተለያዩ ሀሳቦችን በማጋራት የሚታወቀው ሙልቀን ተስፋው ብልጽግና ፓርቲ ሆነ ብሎ የአማራ ህዝብን እያስጠቃ ነው የሚል ይዘት ያለው ሀሳብ አስፍሯል። የአማራ ፖለቲከኞችም አሁን ላይ ያለው ኃይል እምነት የሚጣልበት አለመሆኑን ተገንዝባችሁ ተመሳሳይ አጀንዳ ካላቸው ኢትዮጵያውያን ጋር በአደባባይም በውስጥም ድርድር መጀመር አለባችሁ ሲል ምክሩን ለግሷል። ይህንንም ለማስረዳት እስካሁን የታዩ ያላቸውን ክስተቶች ዘርዝሯል። በኦሮሞና በሶማሌ ጎሳዎች ግጭት ተቀስቅሶ ከ500,000 በላይ የሆኑ ኦሮሞዎች እንደተፈናቀሉ በማስታወስ በአዲስ አዲስ አበባ 11,000 ቤተሰቦች፣ ቀሪዎቹ ደግሞ በናዝሬት፣ ዘዋይና ሻሸመኔ እንዲሰፍሩ ተደረገ ብሏል። ኦነግ ከውጭ ወደ ሀገር ውስጥ ሲገባ ቡራዩ ላይ ኦሮሞ ባልሆኑ የአማራ፣ ወላይታ፣ ጉራጌ የመሳሰሉ ዜጎች ንብረታቸው ወደመ፣ እናቶች በጅምላ ተደፈሩ፣ ባለሀብቶች ንብረታቸው ወድሞ ጎዳና ወጡ ሲልም ያክላል። ይህ ድርጊትም ለውጡን ስለሚያደናቅፍ በሚል ዜና እንዳይሰራበት ዘገባ ተከለከለ የሚለው ሙሉቀን በቡራዩ የተደራጁ ወንበዴዎች ባወደሙት የአዲስ አበባ ወጣቶች በጅምላ ታፍሰው ጦል ላይ እንደታሰሩም ገልጿል። ህገወጥ የቤት ግንባታ በሚል በታ ለገጣፎና ሱሉልታ የነፍጠኛ ቤቶች ፈርሰው ጎዳና ተበተኑ የሚለው አክቲቪስቱ በጅግጅጋ ሐምሌ ወር 2010 ዓ.ም የአብዲሌ ወታደሮች የነፍጠኛን ንብረት በመዝረፍ ብዙ ሰዎችን ጨፈጨፉ፣ የባሰ እልቂት እንዳይከሰት በሚል አራት ቀን ድረስ ወታደሩ ዳር ቆሞ ይመለከት ነበር። በአራተኛው ቀን የተዘረፈው በሙሉ ወደ ሶማሊያ ሀገር ከደረሰ በኋላ ለምን እንደሆነ ሳይታወቅ ወታደሩ ወደ ጅግጅጋ ገባ። እስከዚያ ድረስ ለምን ቆየ? ከዚያ በኋላስ ምን ተገኝቶ ገባ ለሚለው ግን መልስ የለም በማለት አስፍሯል። አክሎም በሰኔ 15 ሰበብ ባህር ዳር በተፈጠረው በመላ ኢትዮጵያ ተሰሚነት አላቸው የሚባሉ አማሮችን አብን ናቸው በሚል ታሰሩ። አብዛኞቹ የታሰሩት ግን የአብን አባል ያልሆኑ ነበሩ። የዩኒቨርሲቲ ተማሪዎች ተጠልፈው እስካሁን ዳናቸው አልተገኘም፣ መልስም አልተሰጠም ብሏል። ጀዋር መሐመድ ተከበብኩ ማለቱን ተከትሎ ምንም የማያውቁ 86 ሰዎች ነፍጠኞች በሚል ተገደሉ፣ መንግስት ኦሮሞዎችም ተገድለዋል የሚል መግለጫ ሰጠ የሚለው ሙሉቀን ሰሞኑን በአርሲ ባሌና ሀረርጌ በርካታ የአማራ ብሔር ተወላጆች እንዲሁም የሌላ ብሔር ተወላጅ ክርስቲያኖችም ጭምር ሲጨፈጨፉ የተገደሉት ኦሮሞዎችም አሉበት የሚል መግለጫ ወጣ ሲል የመንግስት ምላሽ ይኮንናል። ቄሮ በጨፈጨፈው የማይመለከታቸው አማሮች ታሰሩ በማለትም ጭምር። በሌላ በኩል ደግሞ የወሰንና የማንነት ኮሚሽን የሚል ምን እንደሚሰራ የማይታወቅ ኮሚቴ ተቋቁሞ ሁለት ዓመት አልፎታል። የወልቃይትና የራያ ጥያቄ ከህገ መንግስቱ ውጭ መልስ ሳይሰጣቸው 6 ዓመታት አልፏቸዋል ብሏል። አማራው ህወሃት መጣብህ እያሉ አጀንዳ መስጠት የተለመደ ሆኗል የሚለው ሙሉቀን እነዚህ ነገሮች ስናገጣጥማቸው ብልጽግና የሚባለው ፓርቲ ከማጭበርበር ውጭ የተለየ ሰላም ማምጣት
መምጣት በማይችሉ ሰዎች መሞላቱን ኢትዮጵያ ከኦሮሞ ውጪ ለሆኑ ዜጎች ሲኦል ሆኖ አመቀጠሏን በአገር አንድነት ላይ ትልቅ ድራማ እየተሰራ መሆኑን ሌሎችንም መገንዘብ ይቻላል ሲል ሐሳቡን አስፈራል። የወሰንና የማንነት ኮሚቴው ለአማራ መሸንገያ የህወሃት የጦርነት ጉሰማ አማራው እየተገደለም ከመንግስት ጎን እንዲሰለፍ የማድረግ ዘዴ ሆኖ ቀጥሏል በማለትም ያከላል። የአማራ ፖለቲከኞች በብልጽግና ላይ እምነት ከመጣል ይልቅ ተመሳሳይ አጀንዳ ካላቸው ኢትዮጵያውያን ጋር በአደባባይም በውስጥም ድርድር መጀመር አለባቸው ሲል ይመክራል። ከሐረርጌ ቄሮንም ብሎ ከሚያርዱ ቡድኖች ይልቅ የትግራይ ወጣት ለአማራው ይቀርበዋል ያለው አክቲቪስቱ ከሻሸመኔው አራጅ ይልቅ የጉራጌ ወይም የሸዋ ሮሙ፣ ወላይታ ከፋውና ሌሎችም ለአማራ ይቀርባሉና አንዳንዱን ከጸረ ሴማዊነት ሌላውን ከክርስቲያን ጠልነት ጋር በማያያዝ የዲፕሎማሲ ስራ ብትሰሩ ለውጥ ማምጣት ትችላላችሁ ሲል ነው የአማራ ፖለቲከኞችን ያሳሰበው። ህወሃቶች የኦሮሞን ወጣት መንገድና ሱቅ ዝጋይ ያሉ አመጽ ለመፍጠር መሞከራቸው በድጋሚ ላማችንንና ቀያችንን ለመውረስ እንደሚፈልጉ ማሳያ ነው ሲሉ አቶ ሽመልስ አብዲሳ ተናገሩ። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ከኦቢኤን ቴሌቪዥን ጋር በነበራቸው ቆይታ እንደተናገሩት በአሁን ሰዓት ኦሮሞ የራሱን ላም፣ ቂቤ፣ እርጎም ሆነ አሬራው በእጁ ነው። ድሮ ቂቤውን እየወሰዱ ለህዝባችን አሬራ ይሰጡ ነበር። ዛሬ የኦሮሞ ህዝብ ላሟንም ጥጃውንም በእጁ ይዟል ብለዋል። አቶ ሽመልስ አክለውም ህዝባችን ማን እንደገረፈውና ማን ሀብቱን እንደዘረፈው ያውቃል። በድምጸ ወያኔና ትግራይ ቴሌቪዥን አመጽ ለመፍጠር መሞከራቸው አላማቸው በድጋሚ ላማችንን ለማለብና ቀያችንን ለመውረስ እንደሚፈልጉ ማሳያ ነው ሲሉ ተናግረዋል። ነገር ግን ህወሃቶች ዳግም አይመለሱም በማለትም አክለዋል። ህወሃት እድሜ ዘመኗን የኦነግን ባንዲራ የያዘን ሰው ስትቀጠቅጥ ከርማ ዛሬ ከራሷ ባንዲራ ጎን ለጎን ተይዞ ሰልፍ መወጣቱ ዛሬም በኦሮሚያ ክልል ፈረስ አዘጋጅታ ለመጋለብ እያሰበች ለመሆኑ ማሳያ ነው። እኛ ደግሞ የፈረሱ ነገር እንቆርጣለን ብለዋል ርዕሰ መስተዳድሩ። ኦሮሚያ የሀገሪቱ ትልቅ ኢኮኖሚ የሚንቀሳቀስበት ስለሆነ ኢትዮጵያን ለማፍረስ የሚያስብ የጥፋት ስንቁን ይዞ የሚንቀሳቀሰው ከኦሮሚያ እንደሆነ የተናገሩ ሲሆን የኦሮሞ ህዝብ የታገለለት እድል አግኝቷል። እንቅፋት የሚሆኑትን ከፊት ሆኖ መታገልና ያገኘውን ስልጣን ከእጁ ሊያስወጡ የሚሹትን መስበር አለበት ነው ያሉት። የኦሮሞ የ150 ዓመት ትግል ፍሬ አፍርቷል። ዛሬ የኦሮሚያን ብርት በሆነችው አዲስ አበባ ኢሬቻን ማክበራችን የገባነውን ቃል ለመፈጸም ያለንን ርቀት ያሳያል ያሉት አቶ ሽመልስ በመንግስት መዋቅር ስር ያልነበሩ በጽንፈኞች ተይዘው የነበሩ ቀበሌዎችንም ወደ መዋቅር ማስገባት ችለናል። ኦነግ ሸኔ በአሁን ሰዓት እንኳን 5 ዞን 5 ቀይ ራሱ አልያዘም። ማወናበድ ስራቸው ስለሆነ ሁሌ የሚዋሻሉ በማለት ተናግረዋል። ህወሃት አፋን ኦሮሞ የፌዴራል ቋንቋ ይሁን በማለታቸው ብቻ የኦሮሞን ህዝብ ስትገርፍና ስትበድል ከርማ ዛሬ ደግሞ ሀጫሉን ገድለው በሀጫሉ ሀዘን አብረውን ከእኛ ጋር መቀመጥ ይፈልጋሉ። ሀጫሉ ሚሊኒየም አዳራሽ ዘፍኖ ሊይዙት ሲሉ እኛ ነበር ያስመለጥ ነው ብለዋል። ህወሃትን መጋረጃ ውስጥ ያለ ብለው የገለጹት ሲሆን መጋረጃ ውስጥም ረጅም እድሜ አይኖረውም። የኦሮሞ ህዝብ ትግል 150 ዓመታት ድል ታቶ የነበረው ከኦሮሞ ውስጥ ተላላኪ እየተበጀ ስለነበረ ነው ሲሉ ተናግረዋል። ህወሃት ወደ ብልጽግና ሽማግሌ ልኳል የሚባለው መረጃ ነጭ ውሸት ነው ሲሉ ወይዘሮ ኬሪያ ኢብራሂም ተናገሩ። የቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ከአባይ ሚዲያ ጋር በነበራቸው ቆይታ ህወሃት ወደ ብልጽግና ሽማግሌ መላክ አለመላኩን በተመለከተ ተጠይቀው የነበረ ሲሆን በከፍተኛ ሳቅ ታጅበው ምላሽ ሰጥተዋል። ህወሃት ወደ ብልጽግና ሽማግሌ ልኳል የሚባለው መረጃ ነጭ ውሸት ነው ያሉት ወይዘሮ ኬሪያ ፓርቲያቸው ዛሬም ቢሆን ለውይይት በሩ ክፍት እንደሆነ ነው የገለጹት። ከዚህ ቀደም ወደ ትግራይ ሽምግልና መጥተው ለነበሩትም ህወሃት ብሎ የነበረው እንደ ሀገር ሁሉም ፓርቲዎች ተሳታፊ የሆኑበትና በቂ ቅድመ ዝግጅት ተሟልቶ ካልሆነ በቀር በትግራይና በፌዴራሉ መንግስት መሀል የሚኖር ውይይት አንቀበልም ብለን ነው የላክ ነው ሲሉ ተናግረዋል። ከዚያም በኋላ የምናውቀው ነገር የለም፣ ጉዳዩ የሀገር እንጂ የብልጽግናና የህወሃት ብቻ አይደለም በማለትም አክለዋል። ከምርጫ ጋር በተያያዘ ሀሳባቸውን ሲሰጡም የፌዴሬሽን ምክር ቤት አፈ ጉባኤ ትግራይ ክልል ምርጫ አታካሄድም የሚል ትዕዛዝ የመስጠት ስልጣን የለውም፣ የሚጠቀስ አንቀጽ የለም፣ እንዲህ ያለ አካሄድ አልነበረም በማለት አፈ ጉባኤውን ተችቷል። እንደ ምክር ቤቱ ሂደቱን ከመከታተልና የጋራ ስምምነቶች ለምን አልተፈጸሙም ይላል እንጂ አፈ ጉባኤው የውሳኔ አቅጣጫ እንዲተላለፍና ከማወያየት የዘለለ አይደለም ያሉ ሲሆን አፈ ጉባኤው በግሉ የትዕዛዝና ማስጠንቀቂያ ደብዳቤ መስጠት ስልጣን የለውም በማለትም የፌዴሬሽን አፈ ጉባኤው የላኩትን የማስጠንቀቂያ ደብዳቤ አጣጥለዋል። ቋሚ ኮሚቴው ሳይሆን ምክር ቤቱ ነው ተወያይቶ ውሳኔ ማሳለፍ የሚችለው፣ ይህ የህገ መንግስትም የአሰራር ጥሰትም ነው በማለትም ጭምር የትግራይ ክልልን የምርጫ ማካሄድ ጎጂ ራሱ ቢሆን ማንም አካል ተው
ባለስልጣን የለውም ምርጫ ቦርድ ከትግራይ ክልል የቀረበለትን ጥያቄ ተቀብሎ ማስፈጸም እንጂ ሚናው ከዚህ አይዘልም ቀድሞ ሁኔታዎች እስከተሟሉ ድረስ ያንን አጣርቶ ማስፈጸም ነበር የነበረበት ሲሉም የኢትዮጵያ ብሔራዊ ምርጫ ቦርድን ኮንነዋል። ሰማዕታቱ የከፈሉት መስዋዕትነት አንዱ የራስን መብት በራስ የመወሰን ነው። ከነዚያ ውስጥ እስካሁን የትግራይ ክልል መንግስት ከመገንጠል መልስ ያሉትን ትናንሽ መብቶች ነው እየተጠቀመ ያለው ብለዋል የቀድሞ አፈ ጉባኤ። አክለውም የራስን በራስ ማስተዳደር ጉዳይ ከድርድር የሚቀርብ አይደለም፣ ያንን ለመጨፍለቅ የሚደረግ ሂደት የመጨረሻው ቀይ መብራት ይሆናልና የሚከተለው ጥሩ አይሆንም ሲሉ ማስጠንቀቂያ አዘል አስተያየታቸውን ሰጥተዋል። አንጋፋው የኦሮምኛ ሙዚቃ አቀንቃኝ ድምጻዊ አሊ ቢራ የሃጫሉ እንግዲያ ተከትሎ የተፈጸመውን ጥቃት በመደገፍ አስተያየት መስጠቱ ይታወሳል። ይህንንም ተከትሎ ድምጻዊ አሊ ቢራ ፍቅራችንን መልስልን የሚሉ እንዲሁም አርቲስቱ እንደ ሃጫሉ እንግዲያ እንዳይፈጸምበት ጥበቃ ይደረግለት የሚሉ ሐሳቦች እየተነሱ ነው። አንጋፋው ድምጻዊ በኦሮሚያ ክልሎች የተፈጸመውን ጥቃት ተገቢ ነው የሚል አስተያየት ነው የሰጠው። ህዝቡ አጠፋ የሚሉት ጥፋት አይደለም፣ እንደ ሃጫሉ ያለ ተልቅ አርቲስት ሲገደል ምላሽ መስጠት ያስፈልጋል፣ ችግር የሚሆነው ምላሽ አለ መስጠት ነው ሲል ነው አሊ ቢራ የተናገረው። ኦሮሞ ጠፋ ማለት አይቻልም የሚለው አሊ ቢራ ህዝቡ የፈለገውን ይወስናል፣ ፍርድ ቤት ማለት ህዝቡም ጭምር ነው ሲል ማስተያየቱን ሰጥቷል። ይህን ተከትሎ የኢትዮ 360 ጋዜጠኛው ተወልደ በየነ አሊ ቢራ ፍቅራችንን መልስልን ብሏል። ፍቅር በሆነችው ድሬዳዋ ተወልዶ ያደገው አሊ ሰሞኑን ዘርና ሃይማኖትን አስመልክቶ የተፈጸመውን ፍጅት በተመለከተ በሰጠው ጨካኝ አስተያየት የልጅነት ፍቅሬን ነጠቀኝ የሚለው ተወልደ ግን ለምን ሲል ለአሊ ቢራ ጥያቄን ሰንዝሯል። ደራሲ አሌክስ አብርሃም በበኩሉ ለድምፃዊ አሊ ቢራ ጥበቃ ይደረግለት የሚል ሀሳቡ ይፋ አደረገው። ስትሄድ ያደናቀፈ ድንጋይ ስትመለስም ካደናቀፈ ድንጋዩ አንተ ነህ ያለው ደራሲው በቅርቡ ድምፃዊ ሃጫሉ ሁንዴሳ ላይ የተፈጸመው ድርጊት ከሚዲያ እንደተጀመረ በማስታወስ ህዝብን ያስቆጣል ያሉትን ነገር ገፋፍተው እንዲናገርና ተቆራርጦ እንዲተላለፍ ካደረጉ በኋላ ወዲያው በቃለ መጠይቁ የተቆጡ ወገኖች ገደሉት ለማስባል ሰይፋቸው መዘዙበት ብሏል። አሁን ደግሞ በአንጋፋው ድምፃዊ አሊ ቢራ ላይ በማህበራዊ ሚዲያው ላይ ከፍተኛ ዘመቻ እንደተከፈተበት ገልጾ አዳዲስ የተከፈቱ ፕሮፋይል ፒክቸር የሌላቸው የተለያዩ አካውንቶች ይህንን ነገር እያቀጣጠሉት ነው፣ አጠቃላይ አካሄዱ ሃጫሉ ላይ የተደረገው አይነት ቅርጽ ነው ያለው በማለት ማስጠንቀቂያ ሰጥቷል። ስለዚህም በአርቲስት ሃጫሉ ላይ የተፈጸመው አይነት ተግባር እንዳይደገም መጠንቀቅ እንደሚያስፈልግ ነው ያስረዳው።